እንኳን ደስ አለው ታላቅ የክራት መስገባ በተፈኩር ሲንተር እስላማዊ ትምህርት መስጫ ማዕከል ተጀመረ በማዕከላችን በርካታ አመታት እስላማዊ ትምህርቶችን በማዘጋጀት በኦንላይን ተማሪዎችን ሲያስተምር ቆይቷል ስለሆነ አላህ አድማሱን በማስፋት በማዕከሉም በርካታ ተማሪዎችን በማቀፍ ወደ ላቀ ስኬት መጓዝን ይፈልጋል ቀጥሎ ከተዘረዘሩት ዘርፎች ያሻውትን በመምረጥ እኛ ጋር መማር ይችላሉ ቃይደት ኑራንያ ቁርአን በነዞርና በሂፍዝ ተጅዊድ ፊቅህ ለሁና ሶርፍ የአቂዳ ኪታቦችን ሐዲስ አልሙጠወላት እንዲሁም ሌሎች ትምህርቶችን ከማዕከላችን ያገኛሉ ብቻ ምን አለፋው ማዕከላችን ባሉበት ሆነው እስላማዊ ዕውቀትን በማሳደግ ከፍ ያለ ሚናን ለመጫወት ዝግጅቱን ጨርሷል በተጨማሪም በማዕከሉ የሚወስዱትን ትምህርት ተከታትለው ሲጨርሱም የብቃት ማረጋገጫ ሰርተፍኬቶን ከኛ ጋር ይወስዳሉ ለአዲስ ጀማሪዎችና ለሰለምቴዎች ልዩ ድጋፍ በማዕከላችን የሚሰጥ ሲሆን ድክመቶን አሸንፈው ለመጡ ተማሪዎቻችን በማዕከሉ በተዘጋጁ መጻሕፍቶች የድምጽ ፋይሎች ቪዲዮዎች እንዲሁም በቀጥታ ከመምህሩ ጋር በመገናኘት ዕውቀቱን ያሰፋሉ እስላማዊ ዕውቀት መሸመት ካሻው የትምህርት ሳይጠበቅበት በየትኛውም ሀገር በፈለጉት ቀንና ሰዓት የእጅ ስልኮትን ታብሌቶን አሊያም ኮምፒውተሮን በመክፈት በ0934-33-3366 አሊያም በ0910-97-78-49 በዋትሳፕ አሊያም በቴሌግራም አጭር የጽሑፍ መልእክት ከሰላምታ ጋር በመላክ ወደ ማዕከላችን አሁኑ በመምጣት መመዝገብ ይችላሉ። ትምህርቶቻችንን በዋትሳፕ፣ በቴሌግራም፣ በኢሞ እንዲሁም በዙም መከታተል ይችላሉ። ትምህርቱ ሁሉንም ጾታ የሚያሳትፍ ሲሆን ለሕፃናትም ይሁን ለአዋቂ፣ ለመንግስትም ይሁን ለግል ሰራተኛ አመቺ በሆነ መልኩ ትምህርቱን መከታተል ይችላሉ። ማሳሰቢያም ለሴት ተማሪዎቻችን የሴት መምህራኖች ማዘጋጀታችንን ስናበስሮ በታላቅ ደስታ ነው። ይምጡ፣ ይመዝገቡ፣ ሰበቡን በማድረስ ወደ ጌታው ይቀርቡ። ተፈኩር ሴንተር እስላማዊ ትምህርት መስጫ ማዕከል።